ክትባቱ ኤፍዲኤ ተብሎ የሚጠራው የአሜሪካ የምግብና የመድኃኒት ዋና ድርጅት የፈቀደው በሺ የሚቆጠሩ የተለያዩ ህዝቦች ክትባቱን ከወሰዱ በኋላ ባሳየው ከፍተኛ ጥሩ ውጤት ነው። ክትባቱ መስራት የሚጀምረው የመጀመሪያውን ክትባት ከተቀበልንበት ጊዜ ጀምሮ ከአስር ቀን በኋላ ነው። ሁለተኛውን ክትባት ከተቀበልን በኋላ የክትባቱ ስኬታማነት መጠን 95 እጅ በመቶ ነው። በእነዚህ ቀናቶች ውስጥ ረጅምና ውስብስብ የሆነ የክትባት አሰጣጥ ስራ ለመላው የእስራኤል ህዝብ በቅርቡ ይጀምራል። ይህ የክትባት አሰጣጥ ስራ ለብዙ ወራቶች ይቀጥላል። በዚህ ጊዜ አብዛኛው የእስራኤል ህዝብ ገና ስላልተከተበ መዘናጋት እንዳይኖር ከፍተኛ ጥንቃቄ ማድረግ ያስፈልጋል። ስለዚህ የሁለት ሜትር ርቀትን መጠበቅ፣ ብዙ ሰው ባለበት አካባቢ ከመገኘት ራስን መቆጠብ፣ የአፍና የአፍንጫን ሽፋንን መጠቀም መቀጠል ይኖርብናል። አብዛኛው የእስራኤል ህዝብ ክትባቱን ከተቀበለ በኋላ ህዝቡ ወደ ለመደው የኑሮ ልማድ ሊመለስ ይችላል ብለን እናምናለን። ክትባት ይህን የኮሮናን ወረርሽኝ በሽታ የምናሸንፍበት መንገድ ነው።